የ17ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረገው የወልቂጤ ከተማና አዳማ ከተማ ጨዋታ ይጀምራል። ነገ መቀለ 70 እንደርታ ከባህር ዳር እንዲሁም ሰበታ ከተማ ከቅዱስ ጊዮርጊስ የሚያደርጓቸው ጨዋታዎች ይጠበቃሉ። ተጨማሪውን አብረን እንከታተላለን። ለኢትዮጵያ ብሔራዊ ቡድን ዝግጅት ለ21 ቀናት ከመቋረጡ በፊት ፕሪሚየር ሊጉ የ17ኛ ሳምንት ጨዋታዎችን ያደርጋል። ከአዲስ አዳጊዎቹ ቡድኖች የተሻለ የተንቀሳቀሰ የሚገኘው ወልቂጤ ከተማ ዛሬ አዳማን ሲጋብዝ ከቀናት በፊት በቅዱስ ጊዮርጊስ ላይ የወሰደው ድል የበለጠ እንደሚያነሳሳው ተጠብቋል። በፋሲል ሽንፈት አስተናግዶ የተመለሰው አዳማ በተከታታይ ከሜዳው ውጪ የሚያደርገው ጨዋታ ሲሆን ወደ ወራጅ ቀጠናው እንዳይንሸራተት የዛሬው ውጤት ያስፈልጋል። የሊጉ መሪነትን የተረከበው ፋሲል ከነማ ወደ ድሬዳዋ ያመራ ሲሆን በሁለተኛው ዙር አዳዲስ ተጫዋቾችን ካካተተው ድሬዳዋ ፈተና እንዳይገጥመው ተሰክቷል። ፋሲል ከሜዳ ውጪ ያለበት የማሸነፍ ችግርና ድሬዳዋ ወደ አሸናፊነት መመለሱ ደግሞ የጨዋታውን ትኩረት ወስዷል። ከመሪው በአንድ ነጥብ ዝቅ ብሎ የሚገኘው የገብረ መድህን ኃይሌው መቀለ 70 እንደርታ ባህር ዳርን የሚጋብዝበት ጨዋታ በሁለቱ ክለቦች መካከል የሁለት ነጥብ ልዩነት ብቻ መኖሩ ተጠባቂ አድርጎታል። እስካሁን በሜዳው የማሸነፍ ጉዞ ላይ የሚገኘው ብቸኛው ክለብ የሆነው ባህር ዳር ከሜዳ ውጪ ግን አሸንፎ አያውቅም። በተከታታይ ሁለት ጨዋታዎች በአዲስ አበባ ስቴዲየም ማሸነፍ የከበደው ቅዱስ ጊዮርጊስ 10 ሰዓት ሲል ሰበታን ሲያስተናግድ የፈረሰኞቹ ደጋፊዎች በአሰልጣኝ ሴርዳን ያጫወት መንገድ ያላቸውን ተቃውሞ አሁንም በይደር እንደሚያቆዩት ይጠበቃል። አሰልጣኙ ቆይታቸውን ለማረጋገጥና ከጫና ለመውጣት ይህንን መርሃ ግብር በአሳማኝ መልኩ ማሸነፍ ይጠበቅባቸዋል። የሁለተኛውን ዙር በጥሩ መልኩ የጀመረው የካሳ አራጊው ኢትዮጵያ ቡና ወደ ጅማ ዩኒቨርሲቲ አምርቶ ጅማ አባጅፋርን ይገጥማል። ቡናማዎቹ በ21 ነጥብ 8ኛ ደረጃ ላይ ሲገኙ አባጅፋር በ3 ነጥብ ዝቅ ብሎ 14ኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ ከሀዲያ ሆሳና፣ ወላይታ ዲቻ ከወልዋሎ፣ ስሁል ሽረ ከሲዳማ ቡና ሌሎች የሊጉ የ17ኛ ሳምንት ጨዋታዎች ናቸው። የ2012 የኢትዮጵያ ፕሪሚየር ሊግ የመጀመሪያው ዙር በተሻለ ስፖርታዊ ጨዋነት እንዲጠናቀቅ የሊግ ኮሚቴው፣ መገናኛ ብዙሀንና የደጋፊ ማህበራት ጉልህ ሚና ነበራቸው ተባለ። ሊጉ በሁለተኛው ዙርም ያለ እንከን እንዲጠናቀቅ ሁሉም አካላት መረባረብ እንደሚገባቸው የስፖርት ኮሚሽን አሳስቧል። በረከት አለባቸው ተጨማሪ አለው። ባለፉት ዓመታት የኢትዮጵያ እግር ኳስ ከስፖርት መር ውጪ የህዝቦችን አንድነት የሚሸረሽር ለአካልና ንብረት መውደብ ምክንያት የሆነ የስፖርታዊ ጨዋነት መጓደልን አስተናግዷል። ስፖርት ለፍቅር፣ ስፖርት ለአንድነት፣ ስፖርት ለሰላም፣ ስፖርት ለህዝቦች አንድነት ነው የምንለው። ግን ባለፈው ዓመት የታየው ክስተት ደግሞ በዚህ በተቃራኒ ነው። ከዚህ በተቃራኒ የህዝቦች አብሮነት የሚሸረሽር በርካታ የሰው አካል መጉደል፣ የንብረት መውደም ያስከተለ ሰው በረፍት ቀኑ ልጆቹን ይዞ ቤተሰቡን ይዞ ወደ ስቴዲየም ሲመጣ የነበረ ህዝብ ከስቴዲየም ያራቀ እኩይ ተግባራት ተፈጽመዋል። ለስፖርታዊ ጨዋነት መጓደል የመጀመሪያው ትልቁ ጉዳይ ህግን፣ ዓለም አቀፍ ህግን እና የሀገር አቀፍ ህግን አለማክበር፣ በዚህ አለመመራት ነው። ይህንን ደግሞ እኛ ባጠናነው ጥናት ተጫዋቹ አይደለም የመጀመሪያው ህግን የማያከብረው፣ የዓለም አቀፍንም የሀገር አቀፍንም ህግን የማያከብረው ተጫዋቹ ሳይሆን መሪዎቹ ናቸው። የ2012 የኢትዮጵያ ፕሪሚየር ሊግን የመጀመሪያውን ዙር ሲያጠናቅቅ ከወትሮ በተለየ መልካም ስፖርታዊ ጨዋነትን በማስተናገድ ነበር። አዲሱ የሊጋ አወዳዳሪ አካል የደጋፊ ማህበራትና ሌሎች ባለድርሻዎች ለስፖርታዊ ጨዋነት መስፈኑ ጉልህ ድርሻ ነበራቸው ተብሏል። ስለዚህ ባለፈው ዓመት በጥሩ ሁኔታ ያላለቀው በዘንድሮ ዓመት ሊግ ኮሚቴውም፣ ፌዴሬሽኑም፣ ስፖርት ኮሚሽንም፣ ሚዲያውም፣ ሁሉም የሚመለከታቸው አካላት በጋራ በቅንጅት በመስራታችን የመጀመሪያ ራውንዱ በጥሩ ሁኔታ አልቀዋል። በተለይ ከሳምንት በፊት የተጀመረው የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር ከሀገራዊ ምርጫው ጋር በተጓዳኝ መካሄዱ ስፖርት ላይ የፖለቲካ አስተሳሰብን ለማስረጽ ለሚፈልጉ አካላት አጋጣሚን ይፈጥራል። ይህን በጋራ መከላከል ይገባል ብሏል የስፖርት ኮሚሽን። ስፖርቱ ከተቋቋመለት ዓላማ ውጪ የተለያዩ ፍላጎት ያላቸው ሰዎች ስፖርት ሜዳ እንዳይጠቀሙ ማድረግ ያስፈልጋል። በሚቀጥለውም ዙር ላይ ይሄ የታየው ስፖርታዊ ጨዋነት የተላሟበት ስፖርታዊ ጨዋታ፣ ጤናማ የውድድር መንፈስ በሚቀጥለው በጣም ተጠናክሮ መቀጠል አለበት። ለዚህ ሁሉም ሰው ተባባሪ መሆን አለበት የሚለው ነገር አንድ መልእክታችን ይሄ ነው። ቀደም ብሎ የፕሪሚየር ሊግ ጨዋታዎችን ሲያስተዳድር የነበረው የሊግ ኮሚቴ በመጀመሪያው ዙር የስፖርታዊ ጨዋነት መጓደል አሳይተዋል ባላቸው ክለቦች ላይ የሜዳና የገንዘብ ቅጣት መጣሉ ይታወሳል። የኢትዮጵያ ሴቶች ፕሪሚየር ሊግ 11ኛ ሳምንት የሊጉ አጋማሽ ጨዋታዎች በመካሄድ ላይ ናቸው።
በሊጉ አናት የተቀመጡት ኢትዮጵያ ንግድ ባንክና ጌዲዮ ዲላርስ ወርስ ሲገናኙ ንግድ ባንክ 2-1 በመርታት መሪነቱን አጠናክሯል። ራሂም አዘርጋና ገነሜ ወርቁ ያስቆጠሯቸው ግቦች ደግሞ ባለሜዳውን ባለድል አድርጓል። የሊጉ ያምና ሻምፒዮን አዳማ ከተማ ከሜዳው ውጪ በሐዋሳ 2-1 ተረቷል። ቅድስት ዘለቀና ዞፋን ደፈርስ ሐዋሳን አሸናፊነት ግቦች ያስቆጠሩ ተጫዋቾች ናቸው። በአዲስ አበባ ስቴዲየም አዲስ አበባ ከተማ መቀለ 70 እንደርታን አስተናግዶ 2-1 ተረቷል። የመቀለን ያሸናፊነት ግቦች ሳሮን ሰምራ አስቆጥራለች። የሊጉ የመጀመሪያ አጋማሽ ማጠቃለያ ጨዋታዎች ዛሬም ይቀጥላሉ። 40 ምንጭ መከላከያንም ያስተናግዳል። እሁድ ድሬዳዋ ላይ ድሬዳዋ ከተማ ከአቃቂ ቃሊቲ ይጫወታሉ። ሊጉን ኢትዮጵያ ንግድ ባንክ በ26 ነጥብ ይመራል። ጌዲዮ ዲላ በ22፣ ሐዋሳ ከተማ በ18 ነጥብ ይከተላሉ። ስፖርት ለሰላም ለአንድነት ለጤንነትና ለምርታማነት በሚል መሪ ቃል እየተካሄደ ባለው የበጋ ወራት የሰራተኞች ስፖርት ውድድር በ10ኛው ሳምንት በርካታ ውድድሮች ተደርጓል። በእግር ኳስ አዲስ አበባ ውሃና ፍሳሽ ባለስልጣንና አንበሳ የከተማ አውቶቡስን 2-1፣ ኢትዮጵያ ፖስታ አገልግሎት ኢትዮጵያ መድን ድርጅትን 4-1፣ ኢትዮጵያ ኮንስትራክሽን ስራዎች አዋሽ ወይን ጠጅ ፋብሪካን 2-0 አሸንፏል። በቮሊቦል ደግሞ አንበሳ ከተማ አውቶቡስ ኢትዮ ቴሌኮም 3-0 መከላከያ ኮንስትራክሽን አቃቂ ቃሊቲ ብረታ ብረት ፋብሪካን 3-2 መርታት ችሏል። በአትሌቲክስ ሴቶች 400 ሜትር ይርጋለም ተክሌ፣ ሴና ቢርሳውና መብራት የገለው ሶስቱም ከነፋስ ስልክ ፔፕሲ ኮላ ፋብሪካ ከአንደኛ እስከ ሶስተኛ ወጥቷል። በ400 ሜትር ወንዶች ደግሞ አስናቀ ኦሲሴ ከመከላከያ ኮንስትራክሽን አንደኛ ሲወጣ፣ አዲሱ ታሪኩና ተመስገን ኦንሲሶ ከነፋስ ስልክ ፔፕሲ ኮላ ፋብሪካ ሁለተኛና ሶስተኛ ወጥቷል። በጠረጴዛ ቴኒስ፣ በቼዝ፣ በዳርት፣ በዳማ፣ በገበጣና በከረምቡላም በርካታ ጨዋታዎች በተለያዩ ተቋማት ሰራተኞች መካከልም ተደርገዋል። የኮሮና ቫይረስ በዓለም ዙሪያ መዛመት የተለያዩ የስፖርት ሁነቶችን እንዳይካሄድ እየሰረዘም ይገኛል። ስፖርታዊ እንቅስቃሴ ላይ እየተጣሉ ያሉ ገደብም ጨዋታዎች ወደ ሌላ ጊዜ እየተዘዋወሩ ነው። እግር ኳሱን በበላይነት እያስተዳደረ ያለው አካል ፊፋም የኮቪድ-19 ስርጭትን ለመገደብ ባለው መልኩ ሊያደርጋቸው ያሰባቸውን ስብሰባዎች እየሰረዘ ነው። ሌሎችም የቀን ለውጥ እንዲደረግ ጥሪ እየቀረበ ነው። በረከት ልጅ ዓለም ተጨማሪ አለው።